የውዱእ አደራረግ መጀመሪያ በልቡ ውዱእ ለማድረግ ይነያል ወይም ያስባል። ከዚያም ቢስሚላህ ይላል። ከዚያም ሁለት መዳፎቹን ያጥባቸዋል፣ ግዴታ ግን አይደሉም። ነገር ግን ከእንቅልፉ ከተነሳ ሶስት ጊዜ መዳፎቹን ማጠብ ግዴታ ይሆንበታል፣ ከውሃ እቃ ውስጥ እጁን ከማስገባቱ በፊት። ከዚያም በቀኝ እጁ ውሃ ይይዛል። የያዘውን ውሃ በአፉ አስገብቶ በአፍንጫው ይስበዋል። ከዚያም በአፉ ውስጥ አመላልሶ ያግሞጠሙጠዋል። ከአፉ የቀረውን ውሃ አውጥቶት ከአፍንጫው የገባውን ያስወጠዋል። ይህ እስቲንሳር ይባላል። በግራ እጁ ይጠቀማል። ከዚያም በውሃ ፊቱን ከፀጉሩ መብቀያ እስከ አገጩ ጫፍ፣ ከጆሮ ግንድ እስከ ሌላኛው ጥግ የጆሮ ግንድ ሶስት ጊዜ ያጥበዋል። ከዚያም እጁን ከመዳፉ እስከ ክርኑ ሁሉ ቦታው በማዳረስ ያጥበዋል። ከዚያ እጁ ጋር መዳፎቹን ማጠብ ግዴታ ይሆንበታል። ቀድሞ ያጠበው በመጨረሻም ሊያብቃቃው ስለማይችል ማጠብ አለበት። መጀመሪያ ቀኝ እጁን ከዚያም ግራ እጁን ያጥባል። ከዚያም ፀጉሩን ያብሳል። ማጠብ ግን የለበትም። ከፀጉር መብቀያው አንስቶ ወደ መጅራቱ መዳፎቹን በርጥቡ በማበስ ይስባቸዋል። ከዚያም ይመልሰዋል። ከዚያም ሁለት አመላካች ጣቶቹን በጆሮቹ ውስጥ ያስገባቸዋል። በአውራ ጣቱም የላይኛውን የጆሮ ክፍል ያብሰዋል። ከዚያም ቀኝ እግሩን ያጥባል። ከዚያም በትንሹ ጣት የእጁ ጣት በእግሮቹን እየፈለፈለ ያጥባል። ቁርጭምጭሚቱንም ይጨምረዋል። ነገር ግን ባቱን ማጠብ የለበትም። ቀኝ እግሩን ከዚያም ግራ እግሩን ያጥባል። ከዚያም ሲጨርስ ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘውን የሱና ዱዓ ያደርጋል። ነገር ግን ውሃ ማባከን የለበትም። ውዱእ ካደረግኩኝ በኋላ ኩፍኝ ለማበስ ከፈለግኩ መንገደኛ ከሆንኩኝ 24 ሰዓት አንድ ቀን ይፈቀድልኛል። አሊያ መንገደኛ ካልሆንኩ ግን 72 ሰዓት 3 ቀን እንዳብስ ይፈቀድልኛል። ይህ ኩፍ ይባላል። የኩፍ አተባበስ ሁለቱን በአንድ ጊዜ እንደዚህ አድርጌ ወይም ተራ በተራ ማበስ ይቻላል። በሁለቱም መልኩ መንገዱ የተፈቀደ ነው። አላሁ አለም።